በደቡብ ምስራቅ አሜሪካ ግዛት የሆነችው የቴኔሲ ዋና ከተማ ናሽቪል በሚገኝ አንድ ትምህርት ቤት እድሜው 28 ዓመት የሆነ ወጣት በፖሊስ መረጃ መሰረት ኦድሬ ኢንሄል በትምህርት ቤቱ ቅጥር ግቢ ውስጥ በከፈተው ተኩስ 3 ህፃናትና 3 አዋቂዎች ላይ የትምህርት ቤቱን ርዕሰ መምህር ጨምሮ ተገድለዋል ሲል የፖሊስ መረጃ ያሳያል። በእውነቱ ሁነቱ እንዴት ነበር? ይህ ወጣት የትምህርት ቤቱ ቅጥር ግቢ ውስጥ ራሱ ያሽከረከረ ይገባል። ከዛም የህንጻ ዋና መግቢያ በሮችን መስታወት በመሰባበር ወደ ውስጥ በማቅናትና በትምህርት ቤቱ ኮሊደሮች ላይ በመመላለስ ወቅት ያገኛቸውን 6 ሰዎችን የገደለ ሲሆን ከዛም ውስጥ 3ቱ ህፃናት ሲሆኑ የተቀሩት አዋቂዎች ናቸው። በዚህም የ6 ሰዎችን ህይወት ያጠፋ ሲሆን ከ6ቱ ሰዎች መካከለም አንደኛው የትምህርት ቤቱ ርዕሰ መምህርም ነበሩ። በመረጃው መሰረት ተጠርጣሪው በፖሊስ እጅ ህይወቱ ሊያልፍ ችሏል።